እንዴት ነው? ሰላም ነው? ሰላም እኔ እያለሁ ከኔ ጋር ትሰራለች። ችግር የለውም። እኔ ጋር ስራ ቦታ ምናምን አንድ ላይ ነው። የሆነ ስራ አለ እኔ እና እሷ የምንሰራው። ራስ ወዳጅ መሆን የለብንም። እሺ በዛውም ሄደን ፏ ብለን ምናምን ተዝናንተን እንመጣለን። እኔ ናት እውነት የኔን ፍላጎት ሁላ ነው የሚያውቀው። እኔ አንተ እኮ በዚህ ሁሉ ተስገርመኝ ባይዘ ጌ ነው ማለት በጣም ወድጃታለሁ። ምን ቴዲዬ ወይ ሄሎ ወጣች። ሁሉም ነገሯ ደስ የሚል ነው። ምንድን ነው አንቺ እንደዚህ የሚያዘል ይስታልእና ምንድን ነው ተወሸክሽ እኮ ደግሞ ኦቨራክት እያደረግሽ እኮ ቴዲ ችግር አለው። አንተ እንደዚህ አይነት ሰው ነበርክ እንዴ? አረ ልጅቷን ተዋት። ምን ሆነ ነው እጇን እንደዚህ? አንተ ምን እየሆንክ ነው? የሆነ ስራ ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እኔ በጣም ደህና ነኝ ቤተሰብ። ዛሬ እንግዲህ መጥቻለሁ፣ እዚህ ካፌ ነው የወጣሁት። ናቲን ጠርቼዋለሁ። የሆነ ያበደ ሀሳብ አስቤያለሁ። ማለት ናቲን ጓደኛ አንዱን በጣም የሚወደውን ጓደኛ ጠርቼዋለሁ እና እሱ መጥቷል። ከእሱ ጋር አንድ ላይ ሆነን ናቲን ፕራንክ ልናደርገው አስበናል። ዛሬ ናቲ ዛኔ እንዳስነቀለኝ አይታችኋል እንግዲህ። እኔም ዛሬ ደግሞ ከእሱ ጓደኛ ጋር ናቲን አንድ ላይ ሁለታችን ፕራንክ ልናደርገው ነው ማለት ነው። እና ቤተሰብ ልጁ እዚህ አካባቢ ነው ያለው። ናቲ እንደመጣ ደውልልሃለሁ ብየዋለሁ። እሺ ብሎ ሰፈር አካባቢ ነው ያለው። ናቲ ደርሻለሁ እያለ ነው። ካሜራውን አስቀምጬ ናቲን ጠብቀዋለሁ ማለት ነው። ቤተሰብ ዛሬ ናቲ ያብዳል። እኔን እንዳሳበደ ዛሬ አይቀርም። እና ቤተሰብ የትም ሳትሄዱ ተከታተሉ። አሁን ካሜራ ደብቀን ናቲ እስከሚመጣ እንጠብቃለን። የትም እንዳትሄዱ አብራችሁ ቆዩ ቤተሰቦቼ። እንግዲህ ካሜራ ደብቅ ያለው አይነቀም ብዬ አስባለሁ። ዛሬ ላሳብደው ነው። እኔን እንደዛ አድርገው እንዳንቸለቸሉ ብድር በምድር ይሉሃል። ይሄ ነው እንግዲህ ዛሬ ከጓደኛው ጋር ናቲ ልናሳብደው ነው። ዛሬ እንግዲህ እናያለን የሚሆነውን ነገር ማለት ነው። ትዕግስቱን ልንፈታተረው ነው የመጣ ነው እና ቤተሰቦቼ፣ ጓደኛውም እዚህ ሰፈር ነው ያለው። ናቲም እየደረሰ ነው። ብቻ የትም ሳትሄዱ አብራችሁን ቆዩ። ግን ሳብስክራይብ እያደረጋችሁ አይደለም፣ ሳብስክራይብ አድርጉ። እንጠብቀዋለን። እና ቤተሰብ ናቲ ማለት ደርሷል። ሰላም ነው? ኧረ ይሄ ደጅ ይላል፣ ደስ ይላል። ከውስጡ ራይ ውጭ ወደዛ ምናምን ከተማውን ታየዋለ። በጣም ደስ የሚለው እንዴት ነው? አልቆየም፣ ብዙም አልቆየም። እንዴት ነው? እንዴት ነው ቦታ? አሪፍ ነው። ቆይ ምጣ። እኔ እንትን አዝዣለሁ፣ ምግብ ተጋቢ ነው። ጾም ስለሆነ ተጋቢ ነው አዝዣለሁ። መጣላ አካባቢ ነው የራሴ። 9 ሰዓት ተኩል ማርያም ስለሆነት አይ ይመጣል። ሲመጣ ምናምን መቶ ብለን አሪፍ ነው። እዚህ ተጋቢ ናቸው። ቆይ በዚህ በጭልፎ ንገር ማለት ቴዳ ዛሬ እንዴት መጣ? ጓደኛ ሰውዬው ከምግብ ላይ አይነሳም። ምግብ አከብራለሁ። በዛ ጠፍታችኋል። እንዴት ተከሰት? እሷን ደግሞ አግኝቻለሁ። ሱቅ ትሆናለህ ብዬ ነው። ሰላም ነው? እንዴት ነህ? እንዴት ነሽ? አለሁ። እንዴት ነህ? በልቼ እኮ ስወጣ እንደ አጋጣሚ እናንተ ቁጭ ብላችሁ ከሩቁ ነው አይቼ እንደው ለመጣ ስለአንተ ጠራህ። እንዴት ነው አለኝ። ይመስገን። አንተ ጠፍተሃል። ምን ሆነህ ነው? ሰው አፈልግም ደግሞ እንዲህ በቃ በአጋጣሚ መገናኘት አለብህ? ከማን ጋር ነው? ታጥቦ ነው። ከልጆች ጋር ነበርኩ ነው። እንዴት ነሽ አንቺ? አለሁልሽ። ሰላም ነው? ጠፍተሻል። እንዴ ላጉርሽ ነው? አለሁ። ጠግቤ ነበር፣ ግን ያው አንቺ ጉርሻ ከሆነ ግድ ይላል። ትኩስ ነገር ዛት ይላል። ኧረ
ምን ሻይ ይሉለ ምን ለጠጣ ይሉ ምን ይሻላል ሻይ ጠጣ አ የሩቅ አስቀዛ ስለሆነ በቃ በሷ ምርጫ ሻይ ይምጣል በቃ እሺ ተሙሉዛለ አብረን በላ ደስ ይለኛል ነው ብቻዬን አብላንቺ አረ ጉርሻ ስራ ያንድ ምን ምግብ አይደል ለምን እና ቆይታም ነው እንዴ ስማ አፍተሻል ያስጨነቃት ነው ምን ሆነ ተጨነቀች እኮ ምን ያሰብ ቀጭን ስለሆነ እንድትወፍርልኝ ቢል አይ አስጨነቃት አንድ ሁለት ካጎረሰች ከኔ ጋር ያለሽ ማለት እናርግ ነው ሁለቴ ካጎረሰች በቂ ነው እኔ የምለው እንዴት ነው እና ስራ ምናምን እንዴት ይዞሻል ስራ አቁመሻል መሰለኝ ስራ የለኝም ታውቃለህ አይደል እኔ ቤት እኮ ነኝ ያለሁት አንተ እስካሁን ስራ አታሰራ ዝም ብለህ ነው እንዴ እንትን የምትለው ምን ትሰራለች ማን ያሰራል እኔ እያለሁ ከኔ ጋር ትሰራለች ችግር የለውም ከኔ ጋር ስራ ቦታ ምናምን አንድ ላይ ነው የምንሰራው ምን ተከባከባት አራሱ እኔና ሷ በደንብ እናወራለን ችግር የለው በደንብ እናወራለን አረ እኔ ደስ ይለኛል አሁን ከዚህ በኋላ አብረን እንሄዳለን ወደ ቤት ይሄድ እንደዛም ይቻላል ይቻላል እንደዛ እናረጋለን ይማን ስለጠፋሽ እኮ ቢያንስ ሐሳብ አንዳንዴ ከሚፈልግ ሰው ሲመጣ ጥሩ ነው ይሄ ነው አንተ ደግሞ እሺ አሁን ማጠግብ ያለው እንዴ አንተ እንጉርሻ ይዘህ ነው እንዴ ቁጣው ተራርቀን ደስ አይልም እኮ ትንሽ ለምን ቀረባትል አለ የበረደኝ ነበር እኔ በዚህ በኩል ወርናት ይወላክ ብያራ ኦኬ በዚህ ጉርሻ ነው አንተ እንደዚህ ይፋ ብለህ የምትኖረው እኔ ማሻው እንደኔ አግባ እንደኔ ፍቅረኛ አረ ካሁን በኋላ መግደላ እንከባከባታለሁ አረ በደም ተንከባከበኝ ፍቅረኛ አንተ እንከባከባ አይ ካሁን በኋላ ስራ አጋርም በቃ መንከባከብ አለብህ ምን ልታይ የምር ነው እንዴ ስራ ማምጥለው እና አብረን እንሰራ ማለት አውርታችሁ ነበር ከዚህ በፊት ስራ ማለት እሱ ጋር እሱ የሚሰራበት ቦታ አንድ ላይ ከሱ ጋር እየዋልኩ እዛ ልሰራ አስቤ አለ በዛውም ቱር ምናምን እንወጣለን አው እሱ ነገር እንዴት አደረከው ያው አንቺ እኮ አሳውቃለሁ ምናምን ብለሽ ጠፋሽ እንጂ መች እንሂድሽ አሁን እስቲ ሰሞኑን ትንሽ ስራ አለች እሷን ኦዲት አድርገን ምናምን ጨርሰን ችግር የለውም ከከተማ ምናምን ካስፈለገ ዱባይ ምናምን እንዴት ነው አረ ደስ ይለኛል እንዴ ፓስፖርት ምናምን ጨርሰሻል እኔ አለኝ ሲጀመር ከመጀመሪያው አለኝ ኦኬ እንደዛ ከሆነ አሪፍ ነው በቃ በቅርቡ እንሂዳ አዎ ያንስ የሚገርም ጊዜ አይ የሚገርም ጊዜ አይ ስራ የሚሰሩ ሰዎች የሚሄዱበት ብቻ ቦታ ነው ይገማጋ ከሉ ጋር ነው ምን ሆነ ነው ይት አይ በሰራ ጉዳይ ነው ምን ሄደውና አዛውም ተዝናንተን ምን ብለን ነው አንተ ልጅ ነው ምሰረጃ የሆነ ስራ አለ እኔና ሷ ምን ሰራው በዛውም ሄደን ፏ ብለን ምናም ተዝናንተን እንመጣለን ምን አስበናል ምን አስበናል አንተ ወዚ ትሆናለህ ዞነ ደውልላለሁ እንገናኛለን እናምን አዎ ግን እንዴት ነው በቃ እስቲ ቢያንስ ከዚህ በኋላ ከትንሽ ጊዜ በኋላ ምናምን እንሄዳለን አረ እንሄዳለን የእውነት ያም እናሳልፈው ጊዜ እንዴት እንደናፈቀኝ እኔ እራሱ እዛ ደግሞ ብንሄድ የተሻለ የሚገርም እሷ ጎጆኝ ማቅ የሚገርም ከአንተ ጋር ሊሄድ ነው አረ እንሄዳለን አንተ እስከዛሬ ምን ሆነ ነው እስካሁን ወስዶኛ አቅም እውነት አንተ ባትመሰለች ልጅ ይዛ እንደዚህ መሆኑ ጥሩ አይደለም አንተ ባትመጣ እኔ ምን ሆን ነበር የሆነ አለሁልሽ አሁን ማን የፈለግንበት ቦታ ነው በጣም አመሰግናለሁ ካስፈለገ በዛው ካናዳ ነሽ በቃ በጣም አመሰግናለሁ ፍራንስም እንሄዳለን ማን ሄድበት ቦታ የለም አንቺ ፈታ በይ እንጂ ሌላው ትርፍ ነው አንተ ለምን ነው የምታስጨንቀው እኔማ ማን ያሰረዘው አይ ይደብራል እኔ ፈታ የምታረጋት መስሎኝ ነበር ምንድን ነው የምታስቀብጠው አይደለም እኮ ናት አንተ ያልገባ ነገር አለ አንዳንዴ ሴቶች እንክብካቤ ይፈልጋሉ እና አንተ ነን ታዲያ እኔ አይደለም ፍቅረኛ እንዴት እንክብካቤ እንዳለብኝ አላውቅም አንዳንዴ ምን መሰለ በእጅ አለ ወደልኩባት ምንም ይሆናል ከሚቆጠራል ነው የሚባለው በእጅ አለ ወርቅ እንደ መዳፍ ይቆጠራል አንተ መታይብኛል ከዚህ በኋላማ ምን ችግር ይለኛል ምንም ማረጋጭ ይሏብኝ በስነ ስርዓት
የበላው ቆነት ብላ ምንድነው ነው ባዩት ምን ማለት ነው ጣል ጣል አርግሻል እንደዚህ እኔ ምሮ ቀድም እኮ ምግብ በልተሻል ማን በይጠይቅሽ በልቻለሁ ብለሽ ነበር ነበር ግን ያው አላ እሱ ሲያዝ ጊዜ በቃ አይ አንተ እንደበላችም አታውቅም እንዴ ምንድነው አስተውሰኩ አንተንም ጠይቀኝ ራሱ ነው እኮ ሱ ነው እንዴ ቢያንስ ቼክ አያደርግሽም እንዴ ነው እንደዚህ ይደረጋል እንዴ አብረን ቆይ ላጉስ ምንም ነው ምን ይደረጋል ባደኝ እየበላክ እናስቲ በጣም ማለት በጉርሻ ጫናነክ እየበላክ በጉርሻ ስታጫናነክ እንደገባ ግን እና እኔ ምለው እንተን ያው እስቲ ስራውንማ እንጀምራለን ሰሞኑን ደውልልሽ ማታ አሮን እንዴ ይሄድን አብረን እናወራለን ናቲ ግን ምን አይነት ምርጥ ጓደኛ ነው ያለ የእውነት እኔ እኮ በጣም ነው የሚገርመኝ አይነግርሽም እንዴ? በዛ ላይ ቁመናው ማለት ስለ ስራው ትሄዱ ማውራት አለብን ማለት ምን ማለት ምን እየተዛ ሱቅ ልትሰራ ነው? አይ ሱቅ አይደለም። ስራ ቦታ አለ እዛ ሪፓክ የሚደረግበት እዛ ነው። ከኔ ጋር ማለት እሷ እንደዚህ ስራ አሰራኝ ብላ ብትጠይቅ ራሱ ቀድሜ እኔን ማውራት የለብህም? አይ መሰለህ አንዳንዴ አለ አይደል የእሷን ፍላጎት አከብራለሁ አንተንም አከብራለሁ ማለት በእኔ ምክንያት አይደል እንዲያወካት ቢሆንም አሁን የእሷን ፍላጎት ማክበር አለብኝ አይደል? እንዴ አልተረዳኝም እያወራ ነው ምንድን ነው ናቲ ላጉርሳ ነው አረ በቃ አይ ጉረስ እንጂ ምን ችግር አለው አይ ለነገሩ ታይ እንት ላጉርሳ አስሊኝ በደንብ ጉረስ እስከዛሬ ይበቃል እንዴ በደንብ እኛም ምስኒው እንጂ ጉርሻ የኔ መሰለ ጉርሻማ ለራስ ብቻ አይሆንም ለኛም ማካፈል መቻል አለበት ራስ ወዳጅ መሆን የለበትም እሺ ወይ ውሃ ላስመጣልን ትን እንዳይለ አዎ ውሃ ይመጣ ጥሩ ነው ቆይ ይመጣል ጓደኛ ዛሬ በሰላም ናት ምን ነው ጓደኛ የምትይው ማን ነው እኔ አይ ግን ተኮሳተርክ ምን ነው ከመጣ በኋላ ችግር አለ አንተ ራሱ የምታወራው ነገር ምንም አልተመቸኝም ማለት ነው። ማቆ ነው ገለል አርጋችሁ ነው ምንም ለማውራት ምናምን ትፈልጋለህ እንዴ? አይደለም እኔማ ከባከባት ብዬ ነው። አንተ ምን ነው ጓደኛ አይደለ እንዴ? ማለት ምንድነው እዚህ ጓደኛ እኮ ነው ምን ችግር አለው? አታውቀኝም እንዴ? ምንድነው አንድ ላይ ጉዞ እንሄዳለን ምናምን ምናምን አንተ ምናምን ምትይ? አይ እሱ ከስራ ኬዝ ነው በዛውም ስራ ልናጠና ነው እንጂ የምን ስራ ነው? አንተ ነው ከዚህ በፊት የምታሰራ? ማለት ምን ችግር አለው? አይ ስራ ሰራለሁ ያለቻት ፍላጎቷን ማክበር አለበት። እኔም ደግሞ የጓደኛዬ ሚስት ፍላጎቷን ማክበር አለበት። ይሆናል አንተ በጣም ሲጀምር ስለ ጓደኝነት እየገባ አይደለም። የጓደኛዬ ሚስት ከመንከባከብ በላይ ምን ጓደኝነት ትርጉም አለው? አንተ ምን ሆነህ ነው? አንተ ከኔ ነጥለህ ይዘህ ስትሄድ ነው የምትንከባከባት? ምን አይነት መንከባከብ ነው እሱ? አይ ስራ እንሰራ አይደል? ያው ጠይቃት፣ እሷን ፍላጎቷን እኮ ነው። ስራ ራበኝ ብላለች፣ ስራ የለኝም እርቦኛል ብላለች። አንተ ሲጀምር በሁሉም ነገር ልክ ነው። እንደዛ ስራ ነው ልክ ነው ያለች። አንተ ምንድን ነው የምታወራው? አይ ናት ምን ሆነህ ነው ዛሬ ጓደኛ ከተም ነው ምን ሆነህ? አንቺ ዝም ብለህ እያወራ አንቺ ምን ነው እንደነሽ አይ ጓደኛ አይደለም ባለቤቴ ነው። አይ እንደዚህ እኮ እንኳን ያስተላል። እኔ እኮ አንተ ጓደኛዬ ነህ ብዬ የጓደኛዬ ሚስት መንከባከቤ ነው። አንተ ምን ሆነህ ነው እንደዚህ የምታወራኝ? በእናትህ አንተ አትድከምብኝ። እኔ እንድትደክምብኝ አልፈልግም። እንደ እኔ እናንተ ብዙ የምናወራ ብዙ የምናደርጋቸው ነገሮች ስላሉ በቃ አይ ተው። አንተ ደግሞ ምን ሆነህ ነው አንቺ ወንድ ባይስ ቁጥር እንትን ማለት ነው እንዴ? አረ ናቲ ምን ሆነህ ወደዚህ ተባይ ተሻላል እንዴ? ከዚህ በፊት አልተመቸሽም ማለት ነው? ወደዚህ አንተ ጠጋ በል። አንተ ምን ሆነህ በማላችሁ እኮ አሁን ንፋስ አንቺ ምን ይሆንሽ ነው? በስርዓት ይለሽም እንዴ ናቲ? ምን ወንድ አይተህ ሳታቂ እየተቆጣት እኮ ናቲ። ንገረው እስቲ በጣም እየተቆጣኝ ናቲ። ምን ሆነህ ነው ዛሬ ጓደኛ እኮ ነው። ምንድን ነው ምን አይነት ባህሪ ነው ያለሽ? አንተም እየተቆጣት ነው። ስርዓት ይዛ ስርዓት እንደምትቆረ በጣም
ያና ደስ እኔ ልጅ አስቀምጠ እንትን ትላለህ አንተ ምን ሆነ ነው ዛሬ ቆይ ምን ሆነ ነው እናት እሺ አንተ ተወበነት እኔ አይ ሚሴናት ብላ አይደል ያስተዋወከኝ እና አንተ ምንድነው እኔ ከኔ ጋር ነው የምትቆይ ያሰራሻል እዚህ ሄዳል ብላ የምትለው ምን ችግር አለው የጓደኛዬ ሚስት አይደለች የጓደኛዬ ሚስት እኮ ነች ምን ችግር አለው ምን ችግር አለው አንተ አሁን የሆነ ነገር ብትሄድ እኔ ቤት ያለውን ስራ ሂጅ ላግዛት ይችላል እንደዚህ ተጠጋግቶ ምናምን ነገር እንትን ያላሉ አንተ ምንድነው ይሆናል አይደለም እስካሁን አንተ የተጠጋው ይበቃል እኔም ቢያንስ ዛሬ በርዶኛል ያለቻል ከማላችን እስካሁን የኔ ይብቃና ታዲያ አንተ ይጀምር አይ አንተም ማየው ነገር ነው አንተ ምታወራው በደንብ ተንከባከባት እንደዚህ ዝም ብሎ ምንም አይ በቃ እንኳን አትመታተው አንተ ትልቅ ሰው አይደለም ምን አገባ አይ ሚስት በጥፌ አይመታም ቴዲ ማርያም በጣም ይሆን እንዳንጣ አይ ብቻ ያስጠላል ለማንኛውም ሻይ ይጠጣ አንተ አትናደድ እናትን በጣም እየተናደድክ ነው ናዲ ምን ሆነ ነው ጓደኛ ከፍ እንዴ እኛም ብሎ አይደል እንዴ ከዛ አይቶ ይመጣ አይ እንዳልመጣ የምትፈልግ ከሆነ መጀመሪያ እኮ ልትነግረኝ አንተም ብዬ ልጆችን ጥዬ ልጆች እየሄዱ ጓደኛዬ እዚህ ነው ብዬ ሰላም ልልም አሰራሻለሁ ብለህ ይሄን ያክል ተደዋውለህ እንትን ስትል እኔን ባዳ አድርገህ እኮ ነው እዚህ ጋር አወራኝ። አንተ ያልገባህ ነገር አለ ናት። እሺ ጉዞ መች ነው የምንሄደው? ይህ ምና እሱ ዝም ብሎ እኮ ነው የሚጨቃጨቀው። ንገረኝ ማለት እኔም ለዛ አሁን ኔክስት ዊክ ልዘጋጅ በዚህ ሰሞን ወይኔ ዱባይ ልታሳይ ነው ይላል። የምን ዱባይ ነው? ምን እንደማደርግ አላውቅም። በጣም አመሰግናለሁ። እዛ ሄደን ፏ ብለን ዘን ተዝናንተን በዞም ስራ የሚወጡ እቃዎችን ይዘን ምናምን ናት ዱባይ ሊወስደኝ እኮ ነው አስበው። ዱባይ ምንድነው ተንሰፈሰፍ ስማ፣ ግድ እኮ ነው ሻይ ጠጣር ማንኛውም ጓደኛ። በጣም አመሰግናለሁ። እኔ የምመኘውም ነገር እኮ ነው ያሳካልኝ። ሲጀመር አትሄጂ እናቴ። ደግሞ ምን ልሆን ነው? ዱባይ እኮ ነው። ለምን እንትን አሜሪካ ይሆኑ? አይ መሄድማ ግዴታ እዛ ሄደን ለአንተንም እንጠራለን። አንድ ላይ ዘና ታስገድዳል። በፎቶን የላቸው በግድ ይዛት ሂዳ ቪዲዮ ኮል ምናምን እንደውላለን። አረ በግድ ለምን ስቶክ ላይ ሆናችሁ ነው ቪዲዮ ኮል ምደውሉ? አይ አንቺ ምሽን ታጠቢ ና ይነሳ ይበቃናል። ቅድም ሰብሽ ወይ ላንሳልሽ እንደ አመሰግናለሁ። በጣም መጣ። እሺ ጠብቅሻለሁ። ተ እሺ ናት። እንዴት ነን ነው ለስራ ቦታ የሚመጣ እቃ አለና አጋጣሚ በዛውም ከእሷ ጋር ልንዝናና አስባለሁ። እና አንተ ከሌላ ሰው ጋር አትሄድም? እንደ አሁን ሆነ አይደለም። አንተ ምን እኔ ነው ብሎ ማስባል ነው? ሳይሆን እንደዛ አይደለም። አንተ ያልገባ ነገር ላስረዳ። አስረዳኝ አላልከኝም እኮ። ነገር መፍታት እንችላለን አይደል? አንተ በጣም የተናደድክ እኮ ነው። ምን ሆነ ነው? አይ ነው አሁን ሆነ አላ ስትመጣ ነገር ታሳብ። አይ እንደ ያልነገርኩ ነገር አለ ናቲ። ማለት ምን መሰለህ አይ እስከ ዛሬ እነግርሃለሁ እያልኩ ትንሽ አልተመቸኝም። ነገሮችን አመቻችቼ እነግርሃለሁ ነበር ማለት። ማታ ማታ በጣም ትደውልልኛለች። ሄሉዬ ነቻ። ምን ሆነ? ማታ ማታ ትደውልልኛለች። የኛዋ በል እንጂ ምን ሆነ ነው? አንተ ማለት እኔ ማለት አይደለም። አይ የነገርኩ ግን አንተ በስርዓት እያስረዳ አይደል? ስማኝ በስርዓት ልጨርስ። ያንተ ማለት እኔ ማለት ምን ማለት ነው? እንደዚህ ማለት ጓደኛ አይደል? እንዲ ምን ችግር አለ? እሺ ለምንድን ነው የምደውልልህ? ቆይ ላስረዳ እኮ ነው ነገሩ። እንዴት ነው? ለምንድን ነው እስካሁን ያልነገርከኝ? ሲጀምር ማታ ሁሌ ስደውልልህ። አረ ጓደኛዬ ተንከባከባት ብለኸኝ የለ እንዴ? ምንድን ነው የምትንከባከባት? ይዛ ለዛ ነው ሁሌ ስለምደውልልህ ነው ይዛት የምትሄደው? አይ ምን መሰለህ፣ በጣም ተመቻችተናል ማለት በጣም ተመችታኛለች። ለእሷም እንደዛው። በምን አይነት አንግል ላይ ታነሳ? በቃ ምን ልበል፣ እሷ በጣም አሪፍ ልጅ ነች። ሁሉም ነገር ጸባዩዋ፣ ምኗ፣ በቃ በጣም ነው የሚመቸኝ። እና ምን ልፈልግ ነው ማለት በጣም ወድጃታለሁ። ምን ቴዲዬ? ወይ ሄሎ ወጣች ማለት ምን እያልክ ነው? ያወራውን ታቋ ነው በቃ ማለት እሷም ከመጣች አይቀር አንድ ላይ ላውራ፣ ለእሷም ነግሬያታለሁ። ምንድን ነው እሱ ማለት? በጣም ወድጃታለሁ። እውነት? ምን ማለት ነው? በጣም አፍቅሬያታለሁ። ስርዓት የለ ነው የምር ነው ቴዲ? የሚገርም ምንድን ነው የምር ነው እንደሚወደኝ እኮ ነው የነገረኝ።
በቃ ልጅቷ በጣም ደስ የሚል ነገር አላት። ምን በየልን ጋር ሁሉ ነገር ዋ ደስ የሚል ነው። ምንድነው አንቺ እንደዚህ የሚያዘል ልጅቷ? ምንድነው አንቺ ደግሞ ትይዬት ይሄ ቁጭ በይ ነሽ ነው ቁጭ በይ ነይ ቁጭ በይ እዚህ ጋር አንተ ምን ሆነህ ነው በጣም እየተፈታሽ አንተ ምን ተቀራረስክብኝ አይደለም አንተ ተነስተባልካ ሚስት እንደዚህ ይደረጋል እንዴ ምን አገባህ አይ ነው አንተ እንደዚህ ስታረገኝ ደግሞ ማየት አልፈልግም ለዛውም እሱ ካላየ ይሄ ነሽ ነሽ ነው እዚህ ጋር በጣም ያውጀን በጣም ያም አይ እኔማ በጣም ነው የምወዳት ማለት ሰው መረዳት ያክ ነው እንዴ ምን ሆነህ መረዳት አልችልም እኔ አንተ የሆነው ራስህ እንዴ ነው የምትወው አንቺ ምን ይሁን ካልተፈለግ እኮ ምንም ማድረግ አችልም አይደል? አንተ አንዳንዴ የሰውን ፍላጎት የእሷን ፍላጎት ደግሞ ከምንም በላይ የሚስጥን ፍላጎት ምንም ይሁን ነው እያጣላሽን እኮ ነው። በኋላ ላይ ለመዝናናት ስትሄድ እጃው ይጠቋቁራል። ተው በእናትህ፣ ምልክት ልታደርግበት ነው እንዴ? ፈታት በል። እሺ ተተረስ አንተ ማለት እኛ ማውራት አለብን። አይ የት ማለት ነው? ልጃችን አንድ ላይ ነው የምንሄደው። መውደድ ማለት ማለት ነው። በጣም ነው የምወዳት። ስማ አንተ እንዴት እያወራ እንደሆነ አይደለማ። አንተ ደግሞ እንደዛ ሰው ነበርከው። ላሳለፍነው ጊዜ ብዬ ነው እስካሁን የታገስኩት። ሰምታለህ? እሷ በጣም ጥሩ ሰው፣ አሪፍ ልጅ ነች። ግን አንተ በማን ምንድን ነው ማለት? አንቺ ግን አይንታችሁ ነው አንቺ ነሽ ወይ የጠራሽው? ልሂድ ትቻችሁ ልሂድ? ከሱ ጋር ነው መሆኑን ፈልጊው። ናቲ ለምንድን ነው ሰው እያየ ቁጭ ብለሽ አውሪያለሁ? ትቻችሁ ልሂድ ወይ? ናቲ የሚቀርቻለሁ ምንድን ነው ታዲያ? እኔ እዚህ እያሉ አስር ሱ የምታጎርሽ? እኔ እንደዚህ ከሆነ ሁለተኛ እኔ እናንተ አታውራ። አንተም የምታኖር እንደዚህ ከሆነ ሁለተኛ እኔ አንተም ብዬ አይደል ልጆችን እዛ ኩትቼ እኔ አንተም ብዬ ነው አይደል የመጣሁት እዚህ ጋር እኮ ለእኔ ብሳጅ ተጎዳ። አንተ እንደዚህ ሴት ልጅ አይደረገም። አንተ መሄድ ከፈለግ መሄድ ትችላለህ። ማን ነው የሚሄደው? ማን መቶ ነው? ማን ነው የሚሄደው? ጓደኛ አለ ይመስለኝ። ቴዲ ቁጭ በይ። አንቺ ምንድን ነው የምታሽቋልጭው? ምገፈታትረኛ ምንስ? አምጪ እጅሽን። ቆይ ምን ሆነሽ ነው? አንተ ምን ሆነ ነው? እጇን እዚህ አንተ ምን እየሆንክ ነው? የሆነ ስራ አንተ ምን ፈልግ? ምንድን ነው አበላሽቶኛል። ስትሆን አይደብርሽም? እንደ አንቺ እኔ ምን ሆንኩኝ? እሺ ነች። አንተ ግን የምር ዱባይ ይላል እንጂ አይ ግድ ይላል። ዱባይማ ኔክስት ዊክ እዛ ነህ። እዛ ነህ። በጣም ይቅርታ ይሁን እንዲ አንተ አለ ካደል እንደ እኔን እዛ አንጨርጭረ አንጨርጭረ የምር አይተሃል ቴዲ እንዴት እንዳደረጉኝ። አንተ ባደርስ ሊኖረው ምን ይውጠኝ ነበረ። አለሁልሽ። የሆነ ኑርልኝ ኑርልኝ። ኧረ ጠጣ። ዝም ብለሽ ሰው ብዙ ታጣጣዋል። ምን ምን ማለት ነው? ይቅርታሽ ይቅርታ። ለምንድን ነው አንተ ደግሞ የምታፈርፈው? እሺ እዛ ሆነሽ አውሪኝ። በቃ ይሄን በእናት በእናት አንተ አሁን ትገፋታለህ። በቃ እሺ አሳይ። በቃ እሺ ተነሺ። ምን አይነት ተነሽ? በቃ ሄደሽ እዛ ነው እንዴ? አንተ ልቀፍ እንዴ? እንደዛ ነው። አረ አሁንማ በዚህኛው ያሯሩጠኛል። ምን ሆነ? ምን ተሰማ ግን? እሺ የሆነ ነገር ቢሆን ምን ሆነ? ምን አንቺ ምን ምን አይነት ግን ምን ተሰማ? እሺ አቁም። ይሄ ሁሉ ማርያም በጣም ነው ማለት ነው። ምንድን ነው ማቆም ሆነት? ምን እንደተሰማ ነገረኝ። ዛሬ ሌላ ሰው ነው። አንዴ ጎትቶኝ እኔ ራሱ በጣም እንትን እያለኝ ነው።
ካሁን በኋላ አንተን ተማምኜ ከማንም ጋር ዝም ብዬ ነው የምጣለው። እሺ ሉ አስኩኝ ይበላል። እና ቤተሰቦች ባይዘ እንዲህ አይነት ነገር ማለት ጓደኝነት ላይ በጣም ያስጠላል። እና ዛሬ እንግዲህ ናቲ ግን እንዴት እንደዛ ታስባለህ? ሲጀመር እኔ እንደዛ እንዴት ነው ታስባለህ? እሺ አሁን የሆነ በቃ ማውራት ምንድን ነው? ቆይ እና ምንድን ነው እንደዚህ የሚያሳስብ? እሺ አሁን የሆነ እሺ ብንደባደብስ ምን ልትሆኚ? አገላግላችኋለሁ። አሁን ችግር አለ? አንቺ ነሽ ሰው የምታገላግላት? በጣም የምር አንተ ላይ እንዴት እምነት ያጣል? ማለት አንተ ስንት ነገር ባለፈው ሰርግ ብላኝ በጣም ተደስቼ ምን ብዬ አሁን ላይ ደግሞ በአንዴው እነዚህ በእኔ ላይ እምነት ማጣት በጣም አንተ ምንድን ነው የሚያናድድ? እሺ ዝጊ በቃ ተያት። እና ዛሬ ናቲ ሊያወራን አልቻለም እና ዛሬ አግኝተነዋል። ይሄን ይመስል ነበረ የዛሬ ጊዜያችን። ላይክ፣ ሼር፣ ሰብስክራይብ ያደረጋችሁ አበረታትን። ቻው ቻው።